በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በአብይ ኃይሎ ስልጣን አሰሮ ለሰይጣን አጋዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተከበሩ አባታችን ሊቀ ጉባኤ ዝናቡ በቺካጎ ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ፣ ክቡራን አዕይንተ እግዚአብሔር ካህናት፣ ልዑካነ ምስጢር ዲያቆናት፣ እንዲሁም በዚህ ሰዓት የእግዚአብሔርን ቃል ለመስማት በየቤታችሁ ሆናችሁ ተሰብስባችሁ ያላችሁ ምእመናንና ምእመናት ሁላችሁም በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። በቸርነቱ በምሕረቱ ጠብቆ በእድሜያችን ላይ ይችን ሰዓት ጨምሮ ይህንን ቅዱስ ቃሉን እንድንነጋገር የፈቀደልን የአባቶቻችን አምላክ የእኛም አምላካችን እግዚአብሔር ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ ይሁን። እንኳን ለብርሃነ ትንሣኤው በሰላም በጤና በሕይወት ጠብቆ አደረሰን አደረሳችሁ። እንደ እግዚአብሔር መልካም ፈቃድ በሚኖረን ሰዓት የእግዚአብሔርን ቃል እንማማራለን። የሚያስተምር እግዚአብሔር ነው፣ የሚመክር እግዚአብሔር ነው፣ የሚገስጽ እግዚአብሔር ነውና እግዚአብሔር መንፈስ ቅዱስ በሁላችንም ልቦና አድሮ የምንናገረውንም የምንሰማውንም ቃለ እግዚአብሔር በልቦናችን አሳድሮ 30፣ 60፣ 100 ያማረ ፍሬ እንድናፈራ የእርሱ ቅዱስ ፈቃድ ይሁንልን። ክርስቶስ ተንሥአ እሙታን ብለናል ቅድም። ክርስቲያኖች በዚህ በትንሣኤ ወቅት ስንገናኝ ሰላምታ የምንለዋወጥበት የሰላምታ ክፍል ነው። ክርስቶስ በእውነት ተነስቷል፣ ሞትን ድል አድርጎ ተነስቷል። ለ5500 ዘመን ደግሞ በጨለማ በእስር በግዞት በዲያብሎስ ግዞት ተይዞ የነበረው አዳምና የአዳም ልጆች ደግሞ ተፈተዋል። በእነሱ አንጻር ደግሞ የሰው ልጆችን ለ5500 ዘመን ያስር ይገዛ የነበረ ዲያብሎስ ታስሯል። በዚህም ምክንያት ከእንግዲህ በኋላ ሰላም ሆኗል፣ ደስታ ሆኗል ብለን ነው የምንለዋወጠው። እግዚአብሔር ይህንን የደስታ የሰላም የአምላካችን የኢየሱስ ክርስቶስን ትንሣኤ የምናከብርበትን ዘመን እግዚአብሔር እንዲባርክልን የትንሣኤውንም ብርሃን እንዲያበራልን የእርሱ ቅዱስ ፈቃድ ይሁንልን። ለዛሬ የምንነጋገርበት የትምህርታችን ርዕስ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ይህንን ኃይለ ቃል መነሻ አድርገን እንነጋገራለን። እንግዲህ ይህንን ኃይለ ቃል የምናገኘው በሮሜ ምዕራፍ 6:5 ላይ ነው። ታላቁ የቤተ ክርስቲያን ብርሃን የተባለው ቅዱስ ጳውሎስ ከጻፋቸው ከ14ቱ መልእክታት ውስጥ አንዱ በሆነው በሮሜ መልእክት ውስጥ የሚገኝ ኃይለ ቃል ነው። ቅዱስ ጳውሎስ በ3ኛው ሐዋርያዊ ጉዞ ወቅት ቆሮንቶስ በተባለችው ስፍራ ሆኖ ለሮሜ ክርስቲያኖች የጻፈላቸው መልእክት ነው። እነ ቅዱስ ጴጥሮስ በሮም ሆነው ያንን አህዛብ የነበረውን ሕዝብ የማያምን የነበረውን ሕዝብ በኦሪት
ባለፈችው ህግ ውስጥ ይኖር የነበረውን ህዝብ እየሰበኩ በአንድ ቀን 3000 ነፍሳትን ያድኑ የነበረበት የሮሜ ክርስቲያኖች የቅዱስ ጳውሎስን ዝና ይሰሙ ስለነበር ቅዱስ ጳውሎስ ባለበት ሆኖ ሄዶ ሊሰብካቸው ሊያስተምራቸው ባይችልም እንኳን ጽሑፍ እየጻፈ እንዲበረቱ እንዲጽናኑ ወደ ቀደመው አኗኗራቸው እንዳይመለሱ የሚያደርግ መልእክት ልኮላቸዋል። የሮሜ መልእክት ሰፊ ነገሮችን ቅዱስ ጳውሎስ ለሮም ክርስቲያኖች የጻፈበት ነው። እንግዲህ ከዛ ውስጥ አንዱ ደግሞ ስለ ክርስቶስ ትንሳኤ የነገረበት ክፍል ነው። ይሄ የሮሜ ምዕራፍ 6 ላይ ስለ ክርስቶስ ከሙታን ተለይቶ መነሳት ከክርስቶስ ትንሳኤ በኋላ ደግሞ እኛም ክርስቲያኖች የሱን መነሳት አብነት አድርገን እንደምንነሳ በሰፊው ያብራራበት ነው ማለት ነው። ሞቱን በሚመስል ሞት ከርሱ ጋር ከተባበርን አላቸው ቅዱስ ጳውሎስ። እንግዲህ ክርስቶስ ተነስቷል ከማለታችን በፊት ሞቷል የሚለውን ማስቀደም ያስፈልጋል። ለምንድነው ክርስቶስ የሞተልን? ለምንድነው እግዚአብሔር ወልድ ኢየሱስ ክርስቶስ ከሰማያ ሰማያት የወረደው ከድንግል ማርያም የተወለደው ባጭር ቁመት በጠባብ ደረት የተወሰነው ለምንድነው? ይሄንን ማወቅ ያስፈልጋል። ክርስቶስ ኢየሱስ ክርስቶስ አምላካችን መድኃኒታችን ጌታችን ፈጣሪያችን ሞትን ይሽር ዘንድ ነው እርሱ የሞተልን። በእኛ የሰው ልጆች ላይ ሞት ታውጆብን ነበር። አዳም አባታችን እንደምታውቁት ሁሉ ጊዜ እንደሚነገረን ከገነት ዛፍ ሁሉ እንዲበላ እንዲጠጣ ፍጥረታትን ሁሉ እንዲገዛ እንዲነዳ ተፈጥሮ ነገር ግን የፈጣሪና የፍጡር ልዩነት የሚታወቅበት ህግ ተቀምጦለት ነበር። ያችን ዕፀ በለስ በበላህ ጊዜ የሞት ሞት ትሞት አለ ተብሎ ህግ ተሰርቶለት ነበር። ነገር ግን በዲያብሎስ አታላይነት በአርዌ ምድር በእባብ አጋዥነት አዳም ያችን ዕፀ በለስ በላ፣ የፈጣሪውን ህግ ሻረ፣ ከህጉ ከትእዛዙ ፈቀቅ አለ። አምላክነትን ሽቶ ፈጣሪ መሆን ፈልጎ ይሄንን ዕፀ በለስ በበላህ ጊዜ አዎ እግዚአብሔርን ትሆናለህ እንደሱ አዋቂ ትሆናለህ ተብሎ የተነገረውን የማታለያ ቃል ሰምቶ አዳም ያችን ዕፀ በለስ በላ፣ በራሱ ላይ ሞትን ስቦ አመጣ። አዎ ቅዱስ ዮሐንስ አፈወርቅ ሞትን የሰው ልጅ ሞትን በራሱ ስቦ አመጣት። ሞትስ መጀመሪያ የተፈጠረች አልነበረችም። ነገር ግን የሰው ልጅ ራሱ ሞትን ስቦ አመጣ እንዳለው አዳም በራሱ ላይ ሞት አመጣ። ተረገመ። ከምድር በላብህ በወዝህ ጥረህ ግረህ ትበላለህ። ከዚህም ውጪ ደግሞ የሞት ሞት ትሞታለህ። የመጀመሪያው ሞት በስጋህ ሞተህ በስብሰህ በመቃብር ትጣላለህ። ሁለተኛው ሞት ደግሞ በነፍስ ትሞታለህ። ይሄንን ተረግሞ ነበር አዳም። አዎ በዚህም ምክንያት አዳምና ልጆቹ ሁሉ በሞት እንወሰድ ነበር፣ በስጋዊ ሞት በመቃብር እንዲሁም ደግሞ በነፍስ ሞት ወደ ሲኦል እንጣል ነበር። ይሄንን ሊሽርልን ነው እግዚአብሔር የመጣው። ፍቅር ሰሃቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት፣ እስከ ሞት ድረስ ነው የመጣልን ኢየሱስ ክርስቶስ። እኛን በመውደድ ጠፍተን ባዝነን እንዳንቀር፣ በምድር ላይ ተረግመን እንዳንቀር፣ በሐምስ ዕለት ወበመንፈቃል ዕለት እትወለድ እሞለት ተወለድትከ ከአምስት ቀን ተኩል በኋላ
ከልጅ ልጅ ተወልጄ አድንሃለሁ ባለው አምላካዊ ቃል መሰረት ኢየሱስ ክርስቶስ የሰው ልጅ ሊያድን መጣ። አዎ ለዚህ ነው የሞተልን። ይሄንን መርገም ሊሽርልን ትሞታለህ የተባለውን የሰው ልጅ ወይንም አዳምን ከሲኦል ከባርነት ነፃ ሊያወጣው ነው እግዚአብሔር የሞተልን። አዎ ለምን ሞተ ብለን መነሳት ያስፈልጋል። የሞተልን ፍቅሩን ሊያሳየን ነው ወገኖቼ። በምን አይነት ፍቅር እንደወደደን ሊያሳየን ነው እግዚአብሔር የሞተልን። ታዲያ ቅዱስ ጳውሎስ ይሄንን ሞት የመሰላችሁት እንደሆነ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ይሄንን ለሰው ልጆች ፍቅር የሞተውን የእግዚአብሔር ወልድ የኢየሱስ ክርስቶስን ሞት በሱ ሞት የምትተባበሩ ከሆነ እናንተም ለወዳጆቻችሁ ለወገኖቻችሁ እስከ ሞት ድረስ የታመናችሁ ከሆናችሁ ማለቱ ነው። እንዲህ የምታደርጉ ከሆነ ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ሞቱን የማይመስል ሞት ያልተባበረ ሰው የክርስቶስ ሞት የፍቅር ሞት ነው ብያችኋለሁ። የክርስቶስ ሞት የወደቀውን አዳምን ለማንሳት ነው ብያችኋለሁ። በጨለማ ውስጥ ያለውን የሰው ልጅ ለማንሳት ነው ክርስቶስ የሞተልን። ይሄንን ሞት እኛ ለወገኖቻችን፣ ለወዳጆቻችን፣ ለቤተሰቦቻችን፣ ለሰው ልጆች ሁሉ እንዲህ አይነቱን ፍቅር ልናደርግ እንደሚገባን አብነት ለመሆን በእውነት አብነት ሊሆነን ነው ይህንን ያደረገው። ይሄ በዚህ የምንተባበር ከሆነ በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ተጽፎ እንደምናገኘው ዓለሙን እንዲሁ ወዶታልና ተብሎ እንደተጻፈው አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታልና፣ እንዲሁ ነው የወደደን፣ እንዲሁ ነው ያፈቀረን ከነ ኃጢአታችን ከነ በደላችን ከነ ትእዛዙን እስከ ማፍረሳችን ወዶን። ለዚህ ነው አምላካችን መጥቶ የሞተልን። እንዲሁ ዳኑ ሊለን ይችል ነበር። በእውነት አንዳንዶች ለምን ይሄ ሁሉ እንዲህ አይነት መስዋዕትነት መክፈል ለምን አስፈለገ የሚሉ ሰዎች ይኖራሉ። አዎ ፍቅር መገለጫ ያስፈልገዋል። እንዲሁ ዝም ብሎ ወድሃለሁ ማለት አይደለም። ይሄንን ሊሰራልን ነው፣ ይሄንን ሊያሳየን ነው ክርስቶስ የሞተልን። እስከምን ድረስ እንደወደደን ለማሳየት ነው ክርስቶስ የሞተልን። በዚህ በአንደኛ ቆሮንቶስ ምዕራፍ 13 ላይ እንደምታነቡት ፍቅር ምን አይነት መሆን እንደሚገባው እኛ ለወገኖቻችን ምን አይነት ፍቅር ሊኖረን እንደሚገባን በትክክል አስቀምጦልናል ቅዱስ ጳውሎስ። እንዲሁ የሽንገላ ፍቅር ሳይሆን እወድሃለሁ በመባባል በአንደበት ብቻ የሚሆን ፍቅር ሳይሆን እውነተኛ ፍቅር እንደሚያስፈልገን ይሄ ነው። እውነተኛ ፍቅራችን ነው ከክርስቶስ ሞት ጋር የሚያስተሳስረን የሚያስተባብረን እሱን የሚያስመስለን በኋላም ደግሞ ለምንነሳው ትንሣኤ እሱ የተነሳውን አይነት ትንሣኤ ለመነሳት የሚያስችለን ይህ አይነት እውነተኛ ፍቅር ነው። እንዲህ ይላል ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ላይ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይንም እንደሚንሸዋሸው ጸናጽል ሆኛለሁ። ትንቢት ቢኖረኝ ምስጢር ሁሉ እውቀት ሁሉ ባውቅ ተራሮችን እስካፈልስ ድረስ እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ተመልከቱ ወዳጆቼ፣ እምነት ብቻውን አያድንም። አዎ ለሰዎች መስዋዕትነት ብቻ መክፈል እንዲሁ ጥቂት የምንከፍላቸው አሁን በዚህ በማህበራዊ ህይወታችን ውስጥ የምንከፍላቸው እነሱ አይደሉም። አዎ
ፍቅር ኡነተኛ ፍቅር ያስፈልጋል። ድሆችን ለመግብ ያለኝን ሁሉ ባካፍል እንግዲህ ቸር ብሆን ማለት ነው። አንዳንድ ሰዎች ፍቅር ሳይኖራቸው ገንዘባቸውን ይበትናሉ። ምን አይነት የልባዊ ፍቅር እንደሚያስፈልግ ልብ ብላችሁ አንብቡት። በእውነት ስጋዬን ለእሳት መቃጠል አሳልፌ ብሰጥ፣ አዎ ፍቅር ግን ከሌለኝ ምንም አይጠቅመኝም። እውነተኛ ፍቅር፣ እውነተኛውን ፍቅር ደግሞ ያየነው በክርስቶስ ነው። በእውነት ለእኛ ለሰው ልጆች፣ ለእኛ ለበደለኞች፣ ለእኛ ለኃጢአተኞች ኃጢአታችንን ሊክስ በደላችንን ሊደመስስ በመልዕልተ መስቀል ላይ እጆቹን እንደ ብራና ተወጥሮ የተሰቀለልን አምላክ እውነተኛውን ፍቅር የተመለከትንበት እግዚአብሔር ሰው መሆኑ ብቻ እኮ የፍቅሩ መገለጫ ነበር። ከልዕልና ከሰማይ ወርዶ የሰው ልጅ በመሆን ፍጹም ሰው ፍጹም አምላክ ሆኖ ወደዚህ ምድር መምጣቱ ይህ ራሱ ከመሰቀሉ ባሻገር በእውነት ልብ ብሎ ለተመለከተው ሰው የፍቅር ጥግ ነው። አዎ እኛን መስሎ በእውነት የሰው ልጆችን ሰው ሆኖ ከድንግል ማርያም ተወልዶ በበረት ተጥሎ በየጥቂቱ አድጎ ስለ ሰው ልጆች በኋላም ደግሞ እውነተኛውን የፍቅር የመስቀል ላይ ውለታውን ሁል ጊዜ ልንረሳው የማይገባውን የፍቅር ጥግ አሳይቶናል። አዎ ይሄንን ልትመስሉ ይገባችኋል አለ ቅዱስ ጳውሎስ። ይሄንን ከክርስቶስ ጋር ይሄንን አይነት ሞት የምትተባበሩ ከሆነ ትንሣኤውን ደግሞ በሚመስል ትንሣኤ ትተባበራላችሁ። አዎ የክርስቶስ ትንሣኤ እንደምታውቁት በዚህ ሰሞን ሲነገር እንደነበረው መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል እነሳለሁ እንዳለ እግዚአብሔር ቅዱስ ዳዊትም እንደተናገረው ወተንሳ እግዚአብሔር ከመዘንቅ አምነዋ ወከመሃያል ውህዳገ ወይን ወቀተለ ጸሮ በድህሬሁ። አዎ እግዚአብሔር ተነስቷል አለ ቅዱስ ጳውሎስ ቅዱስ ዳዊት። ልክ የወይን ጠጅ ጠጥቶ አፈፍ ብሎ እንደሚነሳ የወይን ጠጁ ሲያልፍለት አፈፍ ብሎ እንደሚነሳ ወጣት ክርስቶስ እንደዛ ተነስቷል። አዎ በሰው ልጆች ፍቅር የሰከረው እግዚአብሔር፣ አዎ በወይን ጠጅ በጠጣ ሰው የተመሰለው ለዚህ ነው። የኛ ፍቅር አስክሮት እግዚአብሔር እስከ ሞት የደረሰልን አፈፍ ብሎ ተነስቷል። ጠላቶቹን ዲያብሎስን፣ አጋንንትን፣ ሰራዊተ ዲያብሎስን ሁሉ ድል ነስቷል። ወቀተለ ጸሮ በድህሬው። ስለዚህ ይህንን ትንሣኤ የሚመስል ትንሣኤ እኛም አለን። እሱ የትንሣያችን በኩር ነው ተብሎ ተጽፏል። እኛም እንነሳለን። ቅዱስ ዮሐንስ አፈወርቅ ሙስና ሳይኖርበት ከሙታን ተለይቶ ፈጽሞ ተነሳ። አዎ መጥፋት ሳይኖርበት እንዴት ይጠፋል? አምላክ ነው። በስልጣኑ ነው የሞተው። በፈቃዱ ነው የሞተልን። አዎ ከኃጢአት ቀንበርም ነፃ አደረገን። እሱ በመሞቱ እኛ በኃጢአት ወድቀን በጭንቀት ውስጥ ሆነን እንኳን ለ5500 ዘመን በእውነት ለአምስት ደቂቃና ለአምስት ሰዓት እኮ የሰው ልጅ በጨለማ ውስጥ መቀመጥ ምን ያህል ከባድ ነው። በዚህ ጨለማ ውስጥ የነበረውን ነው የሰው ልጅ ወደ ብርሃን የመለሰው። በጥፋት ውስጥ የነበረውን ነው ወደ አለመጥፋት የመለሰው። ለዚህ ነው እኮ ነቢያቱ ፈኑ ዴከ ፈኑ ብርሃነከ፣ እባክህ ብርሃንህን ላክልን በጨለማ ውስጥ ነው ያለ ነው እያሉ የዘመሩት የለመኑት የጸለዩት። ፈኑ ብርሃነከ፣ ብርሃንህን ላክልን። ፈኑ ዴከ፣ ከሲኦል የምታወጣውን ብርቱ የሆነችውን ቀኝህን ላክልን እባክህ እያሉ
አምላካቸውን የተማጸኑት ለዚህ ነው፣ ወደ ብርሃን ለመውጣት። አዎ ብርሃን የሆነው ኢየሱስ ክርስቶስ መጥቶ በትንሣኤው ሲኦልን በርብሮ ለ5500 ዘመን በግዞት በዲያብሎስ መከራ ውስጥ የነበረውን የሰውን ልጅ ሁሉ አወጣው። ይሄ ነው ትንሣኤ። ለዚህ ነው ትንሣኤን ቤተ ክርስቲያናችን በልዩ ሁኔታ የምታከብረው። ከዲያብሎስ አገዛዝ የወጣንበት ስለዚህ ይሄንን ትንሣኤ እኛም እንድንነሳ እንግዲህ የሰው ልጆች እኛ ትንሣኤያችን ተጽፎልናል። በማቴዎስ ወንጌል ምዕራፍ 25 ላይ ምን አይነት ትንሣኤ እንደምንነሳ ሁለት አይነት ትንሣኤ አለ። ትንሣኤ ዘለ ክብርና ትንሣኤ ዘለ ሐሳር ይላሉ አባቶቻችን። አዎ ትንሣኤ ዘለ ክብር ማለት የክብር ትንሣኤ፣ የክብር ትንሣኤ፣ በጎ የሰሩ ሰዎች የሚነሱበት ትንሣኤ፣ በፍቅር የኖሩ በሰላም የኖሩ በአንድነት እግዚአብሔርን በማምለክ ይኖሩ የነበሩ ሰዎች የሚነሱት ትንሣኤ፣ የተራበ ያበሉ፣ የተጠማ ያጠጡ፣ የታረዘ ያለበሱ፣ እነዚህ የሚነሱበት ትንሣኤ ነው። እናንተ አባቴ ብሩካን ዓለም ሳይፈጠር ዓለም ከተፈጠረ ወዲህ የተዘጋጀላችሁን መንግስቴን ውረሱ ተብለው አዎ በክብር ወደ ተዘጋጀላቸው ስፍራ የሚገቡበት ትንሣኤ። አዎ ይሄ የክብር ትንሣኤ ይባላል። ደግሞ የሐሳር ትንሣኤ አለ። በዚህ ምድር ላይ ያለ ፍቅር፣ ያለ ሰላም፣ ያለ መዋደድ፣ ያለ መከባበር እንዲሁ በክፋት በምቀኝነት በተንኮል ራስን ከፍ ከፍ በማድረግ በባልንጀራ ላይ በመፍረድ በዝሙት በኃጢአት በስካር ዘመናቸውን የፈጁ ሰዎች፣ በንስሐ ያልታደሱ ሰዎች፣ በስጋ ወደሙ ያልተቀደሱ ሰዎች የሚነሱት ትንሣኤ በእውነት እግዚአብሔር ከዚህ ይሰውረን። የሐሳር ትንሣኤ ከእግዚአብሔር ጋር የማይሆኑበት አዳምና ልጆቹ በ5500 ዘመን ሲጣሉበት ሲወረወሩበት ወደ ነበረው ወደ ሲኦል የሚገቡበት፣ የተራቡ ሰዎችን ያላበሉ፣ የተጠሙ ሰዎችን ያላጠጡ፣ የታረዙ ሰዎችን ያላለበሱ፣ እነዚህ ሰዎች የሚሄዱበት ሁሩ እምኔ ከኔ ወግዱ ተብለው የሚጣሉበት የሐሳር ትንሣኤ አለ። ዛሬ የትኛውን ትንሣኤ ነው እኛ ለመነሳት እያሰብን ያለ ነው? በዚህ ምድር በሰራነው ስራ ተሰፍሮ ተለክቶ ነው ይህ የክብርም ሆነ የሐሳር ትንሣኤ የምንነሳው። በዚች በተሰጠችን ጥቂቷ ዘመን በዚች ዘመን ውስጥ ምን ሰርተን ይሆን? በእድሜያችን ምን አድርገን ይሆን? ይሄንን መመርመር ነው ክርስቲያን ያለበት። ምን በጎ ስራ አለኝ አምላክ ፊት የሚያቆም? ኑ እናንተ አባቴ ብሩካን ከሚላቸው አባጋአ ክርስቶስ የክርስቶስ በጎች ከሆኑ ጋር ኑ የምንባልበት ምን አይነት ስራ ይኖረን ይሆን ወገኖቼ? ስራ ያስፈልጋል። በጎ መሆን ያስፈልጋል። በጎ ህሊና ይኑርህ ተብሎ ተጽፏል። በጎ ህሊና ያስፈልገናል። በጎ ህሊና ያለው ሰው መልካም ነገር ለማድረግ አይቸገርም። ሰው ከህሊናው ነው አፍልቆ መልካም ነገር የሚናገረው። ሰው በልቦና ውስጥ መልካም ነገር ካለ ነው መልካም ለመስራት የማይጨነቀው የማይቸገረው። ይሄንን የምናደርግ ከሆነ ከክርስቶስ ትንሣኤ ጋር እንተባበራለን። እኛም እንደሱ እንነሳለን። እኛም እንደሱ በክብር እንነሳለን። ከአምላካችን ጋር ለዘላለም በደስታ እንኖራለን። በእውነት ዘላለም የሚለው ቃል እንዲሁ ስናየው ቀላል ይመስላል። አዎ ወቅት የሌለው ማለት ነው። ዘመን የሌለው ማለት ነው። ቁጥር የሌለው ማለት ነው።
በዚህ ምድር ላይ ቢከፋን ብንደሰት ብናጣ ብናገኝ ብንሾም ብንሻር ጥቂት ዘመን ነው እንደምታዩት። አዎ ከእግዚአብሔር ጋር የምንኖረው ከክርስቶስ ጋር የምንተባበርበት ትንሣኤ ግን ለዘላለም ነው። ፍጻሜ የለውም። ወአልቦ ማህለቅ ለመንግስቱ ለክርስቶስ መንግስት በዚህ ዘመን መሻር በዚህ ዘመን ማለቅ የለውም። ዛሬ እንደምታዩት ነገስታቱ ይሾማሉ። ሹመታቸው መንግስታቸው የጸና መስለው ለጥቂት ዘመን ይኖራሉ። ነገር ግን ከነሱ የበለጠ ኃያል ሲመጣ አዎ ይሻራሉ። የእግዚአብሔር መንግስት ግን አትሻርም። አዎ ዘላለማዊት ናት። ይችን መንግስት የምንወርሰው ደግሞ እንደ ክርስቶስ አይነት ትንሣኤ የተነሳን እንደሆነ ከእሱ ትንሣኤ ጋር የተባበርን እንደሆነ በእርሱ ትንሣኤ በኩርነት የተነሳን እንደሆነ የምናገኛት መንግስት ናት። እንበለ ህመም እንበለ ደዌ፣ ያለ ደዌ ያለ ህማም ያለ ስቃይ ያለ ጭንቀት ይሄን አጣው ይሄን አገኘው የማንልባት ሁል ጊዜ በደስታ የምንኖርባት የእግዚአብሔር መንግስት። ይሄንን ለማግኘት ነው የሰው ልጅ መድከም ያለበት። መጾም፣ መጸለይ፣ ከእግዚአብሔር ጋር በንስሐ መታረቅ፣ በስጋው ደግሞ መቀደስ ያለበት ይችን መንግስት ለማግኘት ነው። ሌላው ሁሉ ትርፍ ነው። አንትሙሰ ህሱ መንግስቶ ወጽድቆ ወኩሎ ይቱ የሰከክሙ ብሏል ቅዱስ ማቴዎስ። እናንተ ግን መንግስቱንና ጽድቁን ፈልጉ። አዎ የእግዚአብሔርን መንግስት ፈልጉ፣ ሌላው ሁሉ ይጨመርላችኋል። አዎ ሌላው እንደ ዳረጎት እራት በልተን እንዲሁ ጭማሪ ነገር እንደምንበላው አይነት ይጨመርላችኋል። እናንተ ዋናውን ጽድቁን፣ እውነቱን ማለት ነው። ጽድቅ ማለት እውነት ነው። እውነቱን ፈልጉ፣ እውነተኛውን የእግዚአብሔርን መንግስት ፈልጉ፣ ሌላው ይጨመርላችኋል። አዎ ዛሬ የምንፈልገው ምን ይሆን? የምንፈልገው ምን ይሆን ወገኖቼ? የእግዚአብሔርን መንግስት ይሆን የምንፈልገው? የእግዚአብሔርን መንግስት ይሆን የምንሻው? ብዙዎቻችን ፍላጎታችን ምድራዊ ነው። አሁን ቤት ሰርተን፣ አሁን ቤት ገዝተን፣ አሁን መኪና ገዝተን፣ በኋላ ደግሞ እንደው ፎቅ ሰርተን ከሆነልን ደግሞ ትምህርት ተምረን ዲግሪያችንን ይዘን ዲግሪውን ስንይዝ ማስተርሳችንን ይዘን ማስተርሱን ስንጨርስ ፒኤችዲያችንን ሰርተን፣ ይሄ ሁሉ አላስፈላጊ ነው ማለት አይደለም። ያስፈልጋል በምድር እስከምንኖር ድረስ። ነገር ግን እንደ ዋና ዓላማችን አድርገን የምንፈልገው ነገር የእግዚአብሔርን መንግስት ሊሆን ይገባል። የእግዚአብሔር መንግስት ደግሞ የምትገኘው በጎ በማድረግ ነው፣ በጎ በመስራት ነው፣ መልካም ቅን ነገሮችን በማድረግ ነው። በመከፋፈል አይደለም፣ በዘር በመቧደን አይደለም፣ ክፉ ነገር በማድረግ ክፉ ነገር በመስራት ክፉ ነገር በመናገር አይደለም፣ በይቅርታ ነው፣ በሰላም ነው። ሊሰድቡን ሊያገሉን አንድ አይደለም ሊሉን አንድ አይደላችሁም ሊሉን የሚፈልጉ ብዙዎች ሊናገሩ ይችላሉ። የተለያዩ ነገሮች ዓለም እንዲህ ናት። ዓለም ማለያየት ነው የምታውቀው። ዓለም ማገናኘት አትችልም። በክርስትና አንድ የሆነውን እንኳን ዛሬ ብዙ ቦታ ሊለያዩን ይፈልጋሉ። እኛ ግን የእግዚአብሔርን መንግስት ያችን ሁል ጊዜ የምንናፍቃትን ቅዱስ ጳውሎስ ሊሄድ ከክርስቶስ ጋር ልኖር እናፍቃለሁ እንዳለው አይቷት ስለመጣ ምን አይነት ደስታ እንዳለባት። አዎ የዚህ ዓለም ደስታ እንደምታውቁት ጊዜያዊ ነው። እሱን እያሰብን ነው በጎ ማድረግ ያለብን። ዓለማውያን ሊለያዩን የሚፈልጉበትን ሁሉ የምናረክስባቸው
የምንጥልባቸው እኛ አንድነን ብለን በአንድነታችን የምንቆምባቸው የእግዚአብሔርን መንግስት እለት እለት ያሰብን እንደሆነ ነው። አዎ ስለዚህ የክርስቶስን ትንሣኤ ለመነሳት ትንሣኤውን የሚመስል ትንሣኤ እንድንነሳ ቅዱስ ጳውሎስ እንደነገረን ትንሣኤውን ደግሞ በሚመስል ትንሣኤ ከእርሱ ጋር እንተባበራለን፣ አንድ ሆነን እንነሳለን፣ የእሱን አይነት ትንሣኤ እንነሳለን ብለን የምናምነው ሁልጊዜም በጸሎታችሁ እንደምንናገረው ሁላችንም በጸሎታችን ጸሎተ ሃይማኖት በተባለው በ318ቱ ሊቃውንት በተደነገገልን ጸሎት ውስጥ የምናገኘው ወንሴፎ ትንሣኤ ሙታን፣ ትንሣኤ ሙታንን እናምናለን፣ ተስፋ እናደርጋለን። አዎ ክርስቲያን ተስፋው ሞቶ መቅረት አይደለም፣ ሞቶ መነሳት ነው፣ ትንሣኤ ነው። ነዜኑ ሞተከ በቅዳሴያችንም ሞትህን እንናገራለን ካልን በኋላ ደግሞ ትንሣኤህንም እንናገራለን። ትንሣኤህን ብቻ አይደለም እርገትህን፣ እርገትህን ብቻ አይደለም ዳግም መምጣትህንም እንናገራለን እንላለን። ይህንን ሁሉ እናምናለን። እኛም ሞተን እንደማንቀር በመቃብር በስብሰን እንደማንቀር እንደምንነሳ እናውቃለን እናምናለን የምንል ክርስቲያኖች ሞቱን ደግሞ በሚመስል ሞት ከእርሱ ጋር መተባበር ያስፈልጋል። በመግቢያችን እንዳልነው የክርስቶስ ሞት ፍቅር ነው። አዎ እስከ ሞት ያደረሰው ፍቅር ነው። ስለዚህ እርስ በርሳችን ልንፋቀር፣ ልንዋደድ፣ ልንከባበር፣ ልንስማማ ይገባል። የእግዚአብሔርን መንግስት የምንወርሰው በዚህ ስለሆነ ማለት ነው። ስለዚህ አምላካችን እግዚአብሔር በዚህ ምድር ላይ ስንኖር ትንሣኤ ሙታንን እንደምናምን ሁሉ እኛም ደግሞ እንደምንነሳ ተነስተን ከአምላካችን ጋር በክብር እንድንኖር የክብር ትንሣኤ እንድንነሳ አምላካችን እግዚአብሔር በጎ እንድንሰራ የእርሱ ቅዱስ ፈቃድ ይሁንልን። ያስተማረን፣ የመከረን፣ የገሰጸን እስከዚህ ሰዓት ያደረሰን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።